ኮንታ ኮንታ ወለ 198 አመት ወራት ላይ በጌታ መርቶ ተቸል ኖርኩበት ነው ኮንታ ኖርሃ አማያ አማያ ወራታው ነው አንተ ማለት አንድ አመጸኛ ነህ አላገለግልም ብለህ ሁለት ትወጣለህ ወይኔ በትምስ ይወጣ ሰው ነገር አከበ ስትነሳ ስራህን ኑሮህን ህይወትን ሁሉ ጌታ ወጣስ እሺ ብለህ አስቀምጠ ባዶ ጀውጣ ሰው ነህ ወለት ከወጣ በኋላ ነገር እንደሰፋ አልሆነ አልሆነልኝም እኛ ዛሬ ስለኔ ነው የሚሆነው የክሰራ አመት 25 አመት የክሰራ አመት ዛሬ ይታደሳል አሜን 25 አመት የክሰራ አመት ዛሬ ይታደሳል አንተዳ ይልምታ አለ ሸማ አለ ወለት ነው አንዳንዴ ማትፈልገው ነገር ትበላለህ ማትፈልገው ትጠጣለህ በማትፈልገው ቦታ ታድራለህ በማትፈልገው ቦታ ትውላለህ ለሰው ብለ ጌታ ለከለላ ጉደራ አንተ የምታደርገው እግዚአብሔር እያወቅ ድምጹን እየሰማ ሼም ይዞ አላስፈላጊ የሆነ ትዳር ውስጥ አንተ ወርቀሃል ይሄ ትዳር ለጌታ ቅርብ አንተ ነበርክ ከሷ በላይ እኔን ማታገባን ከሆነ ትሞታለህ ብላ እሷ አንተ ስላስቸገረች እንዴት ነው አንድ የሆሳና ልጅ ወይ ተጋባችሁ የእግዚአብሔር ሰው ቆይ ይሉኝታ ይዞ እነን ማታገባ ከሆነ በርግድ ትሞታለህ ብላ ስታስገድ አትፈልግም እንትዳ እነት ነው ግን ወደዛ ወጥ ገብተሃል አ የፈራው አልቀረም በነቀ ሁሉ አታተሳካም አ መኖር እስከማትችል ህይወት እስከማትችል ነገር ሁሉ ባዶ ሆኖ እጂ ባዶ ሆኖ ትዳሬ ከተማን ለቀ እስከምጠፋ ድረስ ከአቅም በላይ ሆኖ ተቸግረሃል አ ከብዙ ችግር በኋላ እግዚአብሔር ማገልገል እንደዚህ የሚያደርግ ከሆነ አላገለግልም ብለህ የምታገለግለው ሁሉ ቁጭ አድርገህ ሌላ ስራ ጀምረሃል። መስራት እስከማትችል እጅ ተያዘ፣ እግር ተያዘ፣ ሽባ ሆንክ፣ ሰባት ወር ሙሉ ተኝተህ ቀረህ። ያው ምልክት አለ ይክልል። ሰባት ወር ሙሉ አልጋ ቁራኛ ነበርኩ፣ በቄጥ ነበር ለሽት ወጥ ውጭ ነው። ለጌታ ምንም ጨበጨበ። ሙሲያንዴ ሌላ ስራ ሰርተ እንዳትኖር ሽባ ሆነ ነበር እራስን ንሳገብተ ተጨማሪ ሰው መጥቶ ባንተ ላይ እጅ ሳይጭ እራስን ንሳገብተ ጌታ ከተማና አትሷል ወለተ ነው ነው አይደለም ወለተ ነው በተለይ ከ1998 ጀምሮ ቸርች ይቅርብ ላይ እንዳትሄድ ጌታ አይልቅም ወለተ ለስራ እንዳትልም ግራ ገብቷል ወለተ ነው ኑሮ ሁሉ ከ18 ጀምሮ እስከ ዛሬ ጋር ድረስ በሚያስጠላ ምራፍና የሚያስጠላ ህይወት ያለፈ ነው ያለው ወለተ ነው ማይቢ እዚ ቸርች ውስጥ ማይቢ እዚ ቸርች ውስጥ አንተ የሚያቅ ካንተ ጋር የምታወቅ ካንተ ጋር የሚገናኝ ሰው ሊኖር ይችላል ግን ቤት የሚያቅ ሰው የለም
ማንም ነው አይደለም? ማንም የለም። ማንም አያውቅም? ማንም ህይወትም ማንም አያውቅም። እውነት ነው። ያንተ ዝምድና እዚህ አካባቢ ብቻ ነው። እውነት ነው። እንጂ ከዛ ውጪ ሰው ይዘ ጓደኛ ይዘ ወደ ቤት እንዳትወስድ ጥሩ ጉዳይ የለም። የለም። እውነት ነው። ወደ ጨርቆስ ምን አለክ? ጨርቆስ እዛ ሰፈር ነው ያለሁት። እኔ ግን ወደ ቤት ይገባው ሷ ላይ የማ አይደለም? እኔ ገብቻለሁ ዛሬ። አሜን። ይሁን። ጀደሉ የሚለው ሎጎ ስልክ ይዘሃል? ስልክ ይፈስልክ እስቲ ከፈትክ ይጨበጨባል። አስፈላጊ የሆነ ህይወት ቢሆንም ለጌታ መሆን ባለመቻል እግዚአብሔር ነገር ሁሉ ቦታ እጅ የሚያስገባ ከሆነ ድጋሚ ህይወት ይጀምራለሁ። ያለዚያ ለስንት ጊዜ ይሁን ለስንት ዓመት ይሁን ተሰውረ ልኖር ብል ከተማ ለቄ ሁሉ ጉዳይ በትን ሲንግል ራስ ብቻ ወት አንተ በታ ወደዚህ ከተማ ነው አይደለም? አንተ አሁን ዙሪያ ሁሉ ባዶ ሆኖ እያገለገልክ ውስጥ ባዶ ይሆናል። ቆመ ውስጥ ባዶ ይሆናል። እውነት ነው። የትላንትና ህይወት በጣም የሚያስጠላ ነው የሚሆነው። እውነት ነው። ሆሳና አንተ ምን አለኝ? ሆሳና እሷ የሆሳና ልጅ ነበረች። የባለቤት ቤተሰቦች ሆሳና ናቸው? አዎ፣ እዛ ነበሩ። አሁን እሷ እዛ ናት? አላወቀውም። እዛ እንደሆነች ነው ግን ከሰዎች የሰሙት። አሁን እሷ የት እንዳለች ያንተ ጉዳዩ ነገሮች ሁሉ ምን ወንደ አታውቅም? ምንም ምንም አታውቅም? ከፋዘርና ከማዘር ጋር ብቻ እደዋወላለሁ። ትግስት ናት። አዎ፣ ትግስት ናት። አዎ። እሺ፣ እዚህ ያለው ገመድ ይቆረጥ? አዎ፣ እግዚአብሔር ሰው እግዚአብሔር ያለ ይሁንልኝ። ቆይ፣ አሁን ይሄን ቆርጫለሁ። እሺ፣ አንተ ትግስት ከልጆች ጋር እዚህ ቤት የዚህ ቸርች አባልም አገልጋይ ሆናችሁ ትምጣ? አዎ፣ እግዚአብሔር ሰው ትምጣ። ልጆችን ማጣት አልፈልግም። ልጆችን ማጣት አልፈልግም። አትፈልግም? ተመልከሽ፣ ከዛ በፊት እጅ ይገፋል። እግዚአብሔር ሆይ እባክህ የጨርቆስን ጉዳይ ይቅር በለኝ። አውቄያለሁ። አለም ናት። በአንተ እጅ ተፈውሳለች። አዎ። ከፈውስ በኋላ ቀጥላለሁ። ገብቶሃል? አዎ። ምን አልከኝ? እግዚአብሔር ተናግሮ የዛሬው ቀን ነበር የምጠብቀው። አለም አንቺ ነሽ? አንቺ ነሽ? ሰላም ደስ ቁም አንተ ራስ ሰላም ራስ አለም ደነሽ እንዴት ነሽ? እና ሰላም ራስ እኔ ምንሽ ነይ ዞን ውስጥ ያለ ተፈወሰልሽ? አባለች ይባለች ኤደን ግን ኤደን ታለች ቶሎ ነሽ። ኤደን እንዴት ነሽ? ሰላም ይስጥ። ሰላም እሷ ሰላም ቢያልሽ ሰላም ይስጥ። አይዞሽ። ሁሉ ሰላም ነው? ጌታ ጋር ሲጋኑ አሜን።
እናሱ እንዲገባ እንዲወጣ እንዲያድር ለሱ ቤታን ታዘጋጅሽ? ከዛ በኋላ እዛው ያደረ ነው እዛው ይዋለ ነው ነገም ካንቺ ጋር ነው ምን ጉዳይ አላችሁ ልታችሁ? ጓደኛ ሞት ነው አሁን እንዲያርገ እሺ እሱ ምስታለ ይቅርብሽ እሺ አይከፋሽ ማለት አይከፋኝ ሰላም ታት ልጅሽ እንኳን ተፈወሰች። አትሰናከኝም አይደለ? በዚህ ጉዳይ ህይወቱ ኑሮ እያወራ ያለው ጉዳይ አለ። እሷን የልጅታ ሸሚ ይዞ ረዛ ቁጭ እያለ ዛሬ ያመመች ነው። አንተን እግዚአብሔር ያኖራል፣ ባለቤትን ታገባታለ፣ ልጆችን ታሳድጋለ። እሷ የሰው ሚስት ናት፣ ልጆቿን መልስ። አንቺም ቻው። እግዚአብሔር አንተ በጣም ይወዳል። ዛሬ ባይጸልይ ኑሮ ሊገል ቆይቶ ቆይቶ ሊሆን ያለው ጉዳይ ሊንገር ዛሬ እግዚአብሔር ይሄን ጉዳይ ይቀል ባያመጣ ኖሮ ቀጥሎ ሊሆን ያለው ስቴፕ ሊንገር እዛው ግቢት ሞተ ነበር። ሚኪያስ አንተ ይገል ነበር። ሚኪያስ ይገላል እንዴት ነው ነገር ያታል? ሚኪያስ ነገር ያታል። ለሌት መጥቶ ሊገለኝ ግቢውስ ሲገባ በራይ አይቼ ግዜ የሷ ልጅ ነው። አዎ የሷ ልጅ ነው። ዛሬ ባይጸል ይገላል። ነገር ያታል አይቼ ለሰረሰ ሸም ይቅርብ ቢታይ ግን ጌታ ይሄ ያሳይታ ምን ነው የምትጠብቀው? አሁን ለማን ነው ተርባ? ጌታ መልካም አይደለ? በፊታችሁ ያቆመ ጌታ ነው የምላችሁ። ዛሬ ይሄ ቀን ይሄ ቋጣ ዛሬ ባይፈታ ከሰው ብሶር ከጌታ ይሰወር እዚህ አይሰወር በዚህ ሊሆን ያለው ጉዳይ ከባድ ነበር። አንድ ነጻ ቦታ፣ ሁለተኛ አስቸጋሪው ልጅሽ ሚኪያስ እዚህ መጥቶ ጌታን ተቀብሎ እዚህ በል ያገለግላል። አሜን። ወደ ጌታን መጥቶ በክብር ቆሞ እዚህ በል ጌታን ያገለግላል። አንቺም ከዚህ አትወጭም፣ እሱም ከዛ ህይወት መጥቶ እዚህ ይነሳል። አሌ ጌታ አስብሻለሁ። ህይወትሽ ይቀይራል፣ ኃይልሽ ይመለሳል፣ ፋሚሊ ትወርሻለች። ባዶ አትሆኝም። ይኸው አጸናውልሽ። ገቢ ምንጭ የለም፣ ገንዘብ የለም። ሌላ ጉዳይ አስበ ገብተን ሁሉ አልተመቸም። ሀንቾዬ ጌታ ይረዳሻል። የሶስት ወር ይሁን የስድስት ወር ይሁን ቤት ኪራይ አንቺ የሱን ክፍል ይቆን አንቺ መልሽ። እሱ ከልጆቹ ጋር ይኑር፣ ህይወቴ መልካም ይሆናል። አሜን። ሰላም በላታንቾ ሃሌሉያ። አንተ ምንም ጋር የለም፣ ንብረት የለም፣ ነገር ምንም የለም፣ ምንም የለም። ከልብስ ውጭ ምንም ነገር ከልብስና ከመጽሐፍ ቅዱስ ውጭ የሚማርበት የመጽሐፍ ቅዱስ ትምህርት ቤት ሙጃዶች ናቸው። ምንም ሌላ ነገር የለም። በቃ አንቾ ቤት ኪራይ ትከፍላለች። እሱ አልጋና ፍራሽ ይገዛል መሰለኝ። አንተ አልጋ ፍራሽ ምናምን ይገዛና የቀረው እንዲመት ታደርጋለች። ብቻ እንደ ከዛ በተጨውጣ እሺ እሺ ይብቃ። እግዚአብሔር ዛሬም አንተ ይወዳል። አሜን። ዛሬም እግዚአብሔር አንተ ይወዳል። አሜን። ዛሬም እግዚአብሔር ካንተ ጋር ነው። አሜን። አሁን ደስ አለሽ አይደለም? በጣም ደስ ይበልሽ። ገባሽ አይደለም? ይሄ እነሽ ማግሊያ አይደለም፣ ያገሽ ማግሊያ አይደለም። አምላክ እግዚአብሔር ይሄ ሰው ባለቤቱ በጣም ምስኪን ከልጆቹ ጋር ሲቀስ ታይ ነው ማየው። እኔ ይሄ ነው ማየው። ተጨንቃ ነው ማየው፣ ተስፋ ቆርጣ ነው ማየው፣ ደክማ ነው ማየው። ገና ከእሷ ጋር ያለው ጉዳይ እንኳን ለማስተካከል አንተ ሰው ያስፈልጋል። ግን ከዛሬ ጀምሮ ምንም አይከፋሽም። ንጹህ ወንድምሽ ሊሆን ይችላል። ትላንትና ያው ልጅሽ በሱ ተፈውሳ ከሆነ እሳየው። ጌታ ይሄ እንኳን አደረገልሽ። ቀጣይ ያለው ስቴፕ ይቅርባቸው። በደም ሰላም በላት። የመጨረሻ ነው ለምደምታለክሽ ስለኔ ገለስቲ አባት በሪብስ
ምን አልሽ? አባት በለይ አባት ሆነ ምትይው? ሰላም እግዚአብሔር ነፃ ያወጣ። እስቲ ነፃ ያወጣ ብሎ ደግሞ እስቲ በሽማግሌ ቢሆን አይማችም። የእግዚአብሔር መንፈስ ጣልቃ ካልገባ በስተቀር ፓስተሮች ስብሰባ ቢቀመጡ የሚያስተች ጉዳዮች አሉ። እግዚአብሔር ያጸደቀው ሰው አያክነንም። ሃሌሉያ አሜን አትሉ? እግዚአብሔር ማይለቀው ሰው አንተ ነህ። በብርታት አይደለም ከድካም ጋርም አይለቀም። እንዴት ነው? እኔ ገርሞኛል። እዚህ ያለው ጻድቁ ነው መሰለህ? እግዚአብሔር አንተ ይወዳል። አሜን። እኔ ገርሞኛል። አንድ ምግል ምከረ የእግዚአብሔር ድምጽ እየሰማ ሸም እንዳይዘክ ልምታ እንዳይዝ አንተ እስከዛሬ ወደዛ ተዳርም የገባው በሸም ነው። ወደዛ ይሙት የገባው በሸም ነው። ይሄ ጉዳይ በድምጹ ላይ ጨካኝ መሆን አለበት። ጌታ ካንተ ጋር ይሆናል። አሜን። ህይወቱ ያማረ ይሁን። ማነው በሱ ላይ ዘር መዝራት የምፈልግ ሰው? ማነው ዘር መዝራት የምፈልግ ሰው? እሺ ደስ ያለ ሰው ነው። ዘርዘር ተይይት ወንጌል ስራ አይዞ በርታ። እዚህ ጋር ጎስቲ ደስ ያለ ሰው ነው። እዚህ ጋር ዘርዘር ተይይት እዚህ ያርጎ ይችላል። ዘርታችሁ ይጥፍታችሁ እዚህ ጋር ደስ ያለ ሰው ዘርዘር ተመድ የሚፈልግ tonight.
እና ሰላም ብራችሁ